የተከበራችሁ እህት እግዚአብሔር አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶችና እናቶች እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አብረን እንዘምራለን። Mazamalat
ምስጋና ይግባው ልል ብላችሁ አመስግኑ። መዝሙሩን ላቀረቡልን ላገለገሉን ወንድማችን ዲያቆን ዘማሪ ብርሃኑ ዘማሪ መላእክትን ያሰማልን ሰፊ ዘመን ከጤንነት ጋር ሰጥቶ የማያልቅበት እግዚአብሔር ያድልልን። ያም በመዝሙሩ ከክፉ ወደ በጎ እንድንለወጥ እግዚአብሔር ይርዳን።